ሰይጣን ሁለት ስም አለው፣ በራሪ ባብና ፈጣን ባብ። ጠማማ ባብና ፈጣን። ጠማማው ጊዜ ይፈልጋል፣ ጓደኛ አርጎ ያባበለ ነው። ፈጣን ባብ አለ፣ ማጠብቀው ድርግም የሚያደርግ ሁሌ፣ ብዙ ጊዜ ሳይሆን ሁሌ ካልተዘጋጀ ያጣምማል። የሚውጣውን ፈልጎ ይዞራል የሚለው እኮ ለዚህ ነው። ምቹ ቦታ ነው የሚጠብቀው። ሁለት ደቂቃ እኮ አይሞላም ንግግሩ። እኔ ራሴ ሰምቼዋለሁ። አንድ ቀን እንዲያሉኝ ከበቡኝ፣ ከክፉ ሰዎች እግዚአብሔር እንዲያድነኝ ጸልዩልኝ የተባለው እንደኛው ዘመን ነቢያትና ሐዋርያት በክፉ ሰዎች ስቃይ በልተዋል። ስለዚህ ኢዮብን እኮ 42 ምዕራፍ ያናገረው ሰዎች ናቸው ታውቃላችሁ። እና የሞቱበት ልጆችና ቆስሎ አይደለም። በጣም አደገኛ ነው። ከሰው ካልተጠበቅ ማገልገል አትችልም። ይህን ጸጋ የምትቀበለው በጸሎት ነው። የአይን አምሮት እንዳይፈትን፣ የስጋ ፍላጎት እንዳይፈትን፣ የነፍስ ትምክህት እንዳይፈትን ጸጋ ተንበርከከ ካለ መንክ ወጥመዱ ብዙ ነው። ቁጥር 23 ምዕራፍ 13 ቁጥር 23 ጀምረን እኮ ነው የምንሄደው። እና ይሄ ምዕራፍ 13 ቁጥር 23 ጀምሮ ኢየሱስ ፊቱን ወደ ኢየሩሳሌም ያቀናበት የመጨረሻው ምዕራፍ ነው። እና የሕዝብ ተግዳሮት የሚገጥመው በኢየሩሳሌም ለአዳም ልጆች ሁሉ ሊሰቀል የሚሄደው ጉዞ ነው። ይሄ በጣም ከባድ ማርሽ፣ የምትወጡት ዳገት አይነት ነው ይሄኛው። እና በጌታ በኢየሱስ ሕይወት በመጨረሻው ዘመን እንዴት እንኑር፣ ብትፈልጉ እንዴት እናገልግል ከሚል ከጌታ ኢየሱስ እያጠናን ነው። እና የተነሳ ነው የሚድኑ ጥቂት ናቸው ወይስ ብዙ ከሚለው ነው የጀመረው። ኢየሱስም በመንደርና በከተማ ያስተምር ነበር። እና በዚህ መሀል በጎዳና ሲሄድ የሚድኑ ጥቂት ናቸው ብዙ አሉ። የሚጋደሉ ተጋደል ለመዳን ለመግባት ይፈልጋሉ። የሚድኑ ግን ጥቂት ናቸው። መንገዱ በጣም ጠባብ ነው። ተጋደል አለው። እና እሱ ስለ ምጽአት ይጠይቀዋል። ኢየሱስ ግን በመንደርና በከተማ ይሰብካል። ምን ማለት ነው? ስለ መጨረሻው ብዙ ዘመን ካልኩሌት እያደረክ አትጨነቅ። ዋናው አሁን በእጅ ስላለው ታማኝ ሁን። ይሁን እኔ በመንደር ሰብካለሁ፣ በከተማ ሰብካለሁ፣ በገበያ በምኩራብ ሰብካለሁ። ላይፍ እንዲህ ነው። የሚድኑ እኮ ጥቂት ወይም ብዙ ሊሆኑ ይችላሉ። ስለ እሱ አያገባህም። የእኔ ህይወት ምሳሌ የሆነ በተሰጠኝ አጋጣሚ በጥቂቱ ሁሌ ታማኝ ነኝ። ወንዝ ላይ ሰብካለሁ፣ ምኩራብ ላይ ሰብካለሁ፣ እና በጎዳና በከተማ ሰብካለሁ። እንደዚህ ነው። አየ ህይወት በመጠባበቅ አይሆንም። እና ዛሬ በእጅ ያለውን በጥቂቱ ከታመንክ በብዙ መሾም አይቀርም እያለ ህይወቱን ይነግረዋል። እንግዲህ እንዴት እናገልግል? በጥቂቱ እንታመን በሚል ነው። ሁለተኛ ያጠና ነው ትዝ ይላቸዋል። በሩ ከተዘጋ በኋላ ደግሞ ጌታ ሆይ፣ ደግመ ጌታ ሆይ ብትለኝ አይሰራም። ይኸውልህ በጥቂቱ ብቻ ሳይሆን በጊዜ አገልግል። አየህ፣ በር ከተዘጋ በኋላ መጥተህ ብታቆላምጠኝ፣ ብትሰግድልኝ፣ አብረን በልተናል፣ እኛ ቤት ሰብካል ብትለኝ አላቅህም ነው የምልህ። ስለዚህ እንዴት ታገለግላለህ በመጨረሻው ዘመን? በጊዜ ነዋ። አንዱ ነው በጣም ጊዜ ኮምፕሮማይዝ የማያደርገው ነገር ነው። ጌታ ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል። ማንም ምንም ኢቭን ኢየሱስ ራሱ ጎመድ ይዘው መጡ አይደለም። ጴጥሮስ ሻቦላውን መዘዘ፣ ተው አለው። ይሄ የጨለማ ሰዓት ነው። ስለዚህ ለጨለማው አለፌ የምሰጥበት የምሰቃይበት የምገረፍበት ሰዓት ነው። አብ የወሰነው ይሄንን ለተአምራት ሳይሆን ለስቃይ ነው። የሚገርም ግን ጴጥሮስ ቀን ሳለ ምሰብከውን ሰብክ ያለው ምጸልየውን ጸልይ ያለው ሩጫው ጨርሻል አልጸጸትም ማለቱ ነው። ስለዚህ ከጎኑ ሆኖ ለጠየቀው ለአንድ ሰው በጥቂቱ ታመን ብቻ ሳይሆን በጊዜ የእግዚአብሔርን ሀሳብ አገልግል ያለው ጉንጭ ጎድጎዶ አይን ሞጭሞጮ በኋላ አይሆንም። አየ በጉልማሳነት ዘመን ፈጣሪን አስብ ይለዋል። ከጊዜ ጋርም ይገናኛል። እና ሶስት ምን አለው? በእውነት ላይ እንዳታምጽ አለው። ኦ ጌታ ሆይ አጋንንት አላወጣንም፣ ትንቢት አልተናገርንም፣ በአደባባያችን እኮ ሰብካል። እናንተ አመፀኞች አላውቃችሁም፣ እናንተ ኃጢአተኞች አላለም። አመፅ ሆን ተብሎ በድፍረት የሚሰራ ኃጢአት ነው። ስለዚህ ለጎኑ ላለው ምን ይለዋል? በእውነት ላይ እውቀት ሳታጣ አቅም ሳታጣ ሆን ብለህ አታምፅ፣ ፍርድን ያመጣብሃል የሚል ይመስለኛል። ምን ይሉታል? ጌታ ሆይ እናንተ አመፀኞች። ከባድ ነው አመፅ። እያወቁ አለማወቅ ማለት ነው አመፅ። ቀይ መብራት በርቶ ጥሶ መሄድ ማለት ነው እኮ በአሁኑ ቋንቋ። እያወቅ አረንጓዴ እኮ አይደለም፣ ግራ ቀኝ አይታይ ሸምጠጠ ትሄዳል፣ ቅጣት ያስከትላል። አይ በእውነት ላይ እንዳታምጻሉ። ኢየሱስም እያወቀ አላውቅህም ይልሃል አይደለም። እና አራተኛ በጥቂቱ ታመን፣
በጊዜ አገልግል በእውነት ላይ አታምጽ ይለውና በሙሉ የእግዚአብሔር ባህሪ አገልግል ይዋል ሙሉ የእግዚአብሔር ዕቀት ይኖር ምንድነው ግማሽ የእግዚአብሔር ዕቀት ኦ እናንተ ደካሞች ወደኔ ኑ ሸክማችሁ የከበደ ልክ ነው ምረቱ ለዘላለም ነውና ሃሌሉያ አመስግኑት ትክክል ነው ሌላ ጎንም አለ በሪ ዘጋና አላውቅ ማመጸኛም የሚላለው አየ አትቆረጠው ፍቅሩን ብቻ ሳይሆን ጨከናውንም ግጠምበት መውደድ ብቻ ሳይሆን እየፈራው እዳር ተደርሳለ አብርሃም ይስሐቅ ያዕቆብ ነቢያት እንዲሁ ነው የኖሩት እግዚአብሔርን ልትፈራው ይገባ አንዳንዶች እንደሚሰብኩ እንዳያታልሉ እግዚአብሔር አንዴ ጠርቷልና አይፍቅህም እግዚአብሔር ከዘላለም መርጧልና አይደመስስህም እሰይ አይደመስሰን ግን መጽሐፉ እንደዚህ አይለም አምደመስሰው ነው ደመስሳለው ይለዋል ለሙሴ አየ ስለዚህ ከሰበኩ በኋላ እንዳልጣል ፈራል ይላል ሐዋርያው ጳውሎስ እኮ ነው ያለው ለናንተ ምላው ለሁሉ ላለው ተጉና ጸልዩ ለነ ጴጥሮስ እኮ ነው ያለው ስለዚህ ይሁዳስ ተመርጦ ነበር ተቆጥሮ ነበር ተሹሞ ነበር ፍጻሜውን ግን ታቃላችሁ ስለዚህ ጌታ ኢየሱስ ራሱ እኮ ነው ሰይጣን አይደለም አላውቃችሁ ዘጋው ጥርስ ማፋጨትና ወደ ጨለማ ሂዱ ራሱ እኮ ነው ያለው እንዴ ያለ ባህር ያለው እንዴ አለው የታቆታላችሁ እኔም አቀዋለሁ በእውነት ስለዚህ እንድንፈራው አየ ቅዱስ ፍርሃት ማለት ነው እንድንንቀጠቀጥ እንድንፈራው እንድናከብረው የሚያደርገው እሱ ነው የኤሊ ልጆች እግዚአብሔርን አያውቁ ምናምንቴዎች ናቸው ምን ማለት ነው እግዚአብሔርን አያውቁ ይቀድሳሉ ብሉ ይበጃቸው ነው አባታቸው ካህን ነው መሬት ማወርቀው ቃል ሳሙኤል ከጎናቸው ነው አያውቁ ማለት እኮ ስለ ሙሉ ዕቀት የላቸው ማለት ነው የሚባላ ሰዓት እንደሆነ ጸዋው ሲሞላ እንደሚያጠጣ እግዚአብሔር ፊቱ እንደሚቀየር አያውቁ ሁሌ መቀደስ ሁሌ ማጠን እንደሚችሉ መስሏቸው ነበር ይቀየራል አንዳንዴ ታቃላችሁ እና ተጠንቀቃለው ከጎኑ ያለውን እኮ ነው የሚነግረው ስለዚህ በጠቂቱ ታመን በጊዜ ላይ እንዳትቀልድ በእውነት ላይ አታምጽ ከዛስ የእግዚአብሔርን ሙሉ ባህሪ ወቅ ካራቱ መዛናት የሚጠራቸው አሉ በእግዚአብሔር ገበታ የሚቀመጡ አሉ በእና አብርሃም ዙፋን የሚቀመጡ አሉ ከዛስ የሚዘጋባቸው አሉ ይሄ ጥሩ ክትባት ነው የነገረው መቼ ከዛ ይሄንን ካጠናን በኋላ አምስተኛ ያጠና ነው ያለ ፍርሃት አገልግል ነው ትዚላችኋል እዚያው ሉቃስ 13 ሄሮድስ መጥቶ ጌታ ሆይ አገልግሎ ታቆም አይደለም የሚልህ ከኔ ግዛት ልገልስ ለምችል ስፍራህን ልቀቅ አለ ብለው መልእክተኛ ላከበት ኦ ኢየሱስ ሞዴል ሆነ በመጨረሻው ዘመን አንተ ቀበሮ አንቺ ቀበሮ ሴት ነው እንዲያም ያላት ጨካኝ ስለሆነ ዛሬና ነገ ኮንፈረንስ አለኝ አገለግላለሁ አባቴ ላከኝን ፕሮግራም እፈጽማለሁ ስለዚህ ስፍራዬን አለቅም አይደለም አገልግሎቴንም አላቆም ያለ ፍርሃት በቅዱስ ድፍረት ወደ ኢየሩሳሌም ፈንጂ ወረዳ ውስጥ እንደሄደው ሄሮድስ መርደረር ነው ኢየሱስ ግን አልፈራው ለከተማይቱ ጠባቂ ክፉ ከልካይ እንደሆነ ያቃል አይደለም ዶሮ ጫጭቷን እንደምጠብቅ መዝጊያ እንዳለው ከተማ ለኢየሩሳሌም ለአዳም ልጆች ሁሉ የጨበጣው ጊያ ውስጥ ነው የሚሄደው ና ሄሮድስ ወታደር ሳይሆን ወሬን ይላከበት አያችሁ ኢየሱስ ግን ስፍራውን አልቀየረም ተልኮውንም አላቆመም አሁን ቴዲ እንዳለው ነው አትፍሩ የተባለው ለዚህ ነው በጣም የሚገብደው በመጨረሻው ዘመን አገልግሎት የሚያቆሙ የፍርሃት መንፈስ ያላቸው ነው ፍርሃት ስሜት ሳይሆን ታውቃላችሁ መንፈስ ልጅ ጢሞቴዎስ ሆይ ራስን የመግዛትና የኃይል መንፈስ እንጂ የፍርሃት መንፈስ አልሰጠንም ተጠንቀቅ ፍርሃት ቅጣት አለው ብትፈልግ የሚፈራ ሰው ፍቅሩ ፍጹም አይደለም ብትፈልግ ይለዋል ማለት ነው እና የሚፈራ ሰው አቋሙን ይቀይራል ስፍራውን ይቀይራል ኢቭን አገልግሎቱን ያቆማል ስለ ጻድቅ እንዳንበሳ ያለ ፍርሃት ስለሚኖር ለቅዱሳን መላእክት በዙሪያው ሰፍረው ስላሴዎች በውስጡ አድረው የሚፈራ ከሆነ ወንጌል አልገባው ለምን ስጋ የለበሱትን ትፈራላችሁ ስጋንም ነፍስን ወደ ሲኦል የሚጠለውን እሱን ብቻ ፍሩ ከሰማይ በታች ሰውን እንዳትፈሩ ያለ ጌታም በብዙ ቃል ጽፎልናል በእውነት እና ምሳሌ ሆነልን እሱ ነው አንተ ቀበሮ መጥምቆ ዮሐንስን ገደልከው ህፃናትን አረድክ ስፍራዬን አልቀይርም አገልግሎቴን አላቆምም ለሐዋርያቱ ምን አይነት ነው? ለምንድን ነው ያለቀሳችሁ መታባቡኝ? ለመታሰር አይደለም ለመሞት ዝግጁ ነኝ። ጳውሎስ የክርስቶስ መንፈስ እንዳለው ታውቃላችሁ። ስለዚህ የሚፈራ ሰው በምንም አይነት ገድል በህይወቱ አይጻፍም። እግዚአብሔር ካንተ ጋር ነው ንጉሱንም ጠላትንም አሳልፎ ይሰጣል አለች ያቺ ዲቦራ ነች። እኔ ፈራለሁ አንቺ ከኔ ጋር ካልሆንሽ ጦርነት አልወጣም። አረባክ የኔ ካንተ ጋር መውጣት አለ ምን ይጠቅማል?
በአንተ ሊፈጸመው ያሰበውን ገድል ለሴት ሰጠባለችው ለኢያኤል ሰጣት። እና ሎጥ ወደ ተራራ ሄድ አረኔ ፈራለው ዞአር ልግባ እንጂ ኦሆ ዞአር ውስጥ ከልጆቹ ልጅ እንዲወልድ በጣም ሌላ አረንቋ ውስጥ ነው የገባው። ሎጥ የፍራት መንፈስ ነበረው ማለት ነው። በር የከበቡትን ግብረ ሰዶማን ወንድሞቼ ሆይ ወንድ ያላወቁ ሴት ልስጣችሁ ከፍራት የተነሳ እንጂ መጻፍ ቅዱስ አይደለም እኮ በእውነት። በዛው ዘመን የነበረው አብርሃም አምስት ነገስታትን ይፋለማል ሎጥስ ይለማመጣል። አየ አንዳንዴ በኢኮኖሚ ስንፈራ እንደ አብርሃም ወደ ግብጽ እንደገባው ለኑሃሚን ወደ ሞአብ እንደገባች ስፍራን ቀይራለን። የእንጀራ ፍራት ነገ የሚመግብ እግዚአብሔር ይያለ ከፍራት የተነሳ ከጌታ የሰጣቸውን አገልግሎት የለቀቁ ባልተሰጣቸው ቦታ የሚጸጸቱ በደርዘን ነው ማቀበው ነው ተነብላችሁ። ለምንድን ነው አገልግሎትን ጥለ የመጣው ስትለው ስለ ገንዘብ ነው የሚያነሳላችሁ። በጣም ከባድ ነው። የመልክተኛ እንደሆነና መልክት እንዳለው አምባሳደር እንደሆነ ማያቅ የለት እንጀራ ከቦታ ቦታ የሚያዟዙረው ስፍራና አገልግሎቱን የሚያስቀይረው ብዙ ነው። ኦ ከባድ ነው። ኤልዛቤል ጮኸች አይደለም ኤልያስ ፈራ ይላል። በጣም ከባድ ነው። ብዙ አንብበናል። ስለዚህ ኢየሱስ አልፈራም። አንዳንዴ የሚያስፈራን ሰዎች ናቸው። ዳዊት ሳኦል ይገለኛል ሲል ፈራ። ከዛስ ስፍራውን ቀየረ ፍልስጤም ምድር። ኑሃሚን እንጀራ ጣለው ብላ ፈራች ሙአም ምድር። ከፍርሃት ቀጥሎ የሚከሰተው ምድራዊ ነው፣ አጋንንታዊ ነው፣ ሰዋዊ ነው። ታውቃላችሁ ያልተጻፉ ገጾች በህይወታችን ይገለጣሉ። አራተኛ ያጠና ነው እሱ ነው። አምስተኛ ያጠና ነው። ስድስተኛ ባለፈው ትንሽ ወጣ ብያለሁ። እንዲያውም ቴዲን ይቅርታ ጠይቀዋል። በስሜት የማይገባም ቃል ተናግሬ ያለው በእርግጥ ጌታም ይቅር ብሎኛል፣ ቴዲም ይቅር ብሎኛል። በጣም አሚሮ የተያዘበት ነገር ነበር። የሰማሁት ያየሁት ነበር መንደር ውስጥ በራዲዮም የሰማሁት ከቅዱሳንም የሰማሁት እና ትንሽ ከርዕሴ ወጣ ብልም ግን የጊዜው ቃል ነበር። በእውነት በጣም ልንጠነቀቅ የሚገባው በሰው ከመጠቀምና ከዘረኝነት ብለን ወደ ኦልድ ቴስትመንት ሄድኩ። ከሳሚና ከሲባ መንፈስ ተጠበቅ በሚል ታውቃላችሁ፣ ዘረኝነት እያኮበኮበ ስለሆነ ኢትዮጵያ ውስጥ እግዚአብሔር በእኛ እንዳይሰራ በፍጹም ኃይል የተሃድሶ ሪቫይቫል በእኛ እንዳይመጣ መንፈስ ቅዱስ ከተማዋን በወንጌል እንዳያጥለቀልቅ አንዱ እንቅፋት የሆነው ዘረኝነት። በዛ ውስጥ ስሜት ውስጥ ነበርኩ በእውነት ለመናገር። ሁለት ሰውን ለመጥቀም እንጂ በሰው ለመጠቀም የሚፈልግ ሰው ሺህ ዓመት ቢጸልይ ክብርን አይም። ታውቃላችሁ ወደ ጌታ ብሄድ ከሁሉ የሚሻል ነው። በምድር በህይወት ብኖርስ ለእናንተ ስለምጠቅም ነው ይላል ጳውሎስ። ስለዚህ የትኛውም ጨው ለራሱ አይኖርም፣ የትኛውም ብርሃን ለራሱ አይኖርም። ታውቃላችሁ መኖሪያችን በሰማይ ነው፣ በምድር የምንኖረው ለሰው ጥቅም ነው። ስለዚህ እንደ ጨውና እንደ ብርሃን ልንኖር እንዲገባ መርሆ ተሰጥቶናል ማለት ነው። ቅዱሳን በምድር እየኖረ በሰው ለመጠቀም የሚፈልግ አይ በጸጋቸው መገልገል ማለት አይደለም፣ ግን ለራሱ አድቫንቴጅ ሰውን በሰው የሚጠቀም እንደ ሲባ ጊዜ ይፈጃል እንጂ ዝም የሚያሰኝ ጥያቄ ይመጣበታል። አይተናል። እንደ ሳሚ የፈለገ ተራራ ላይ ይቁም፣ ዘረኛ ሆኖ በተናገረውና ባሰበው ሂሳብ ኦዲት ያደርገዋል ጌታ። ስለዚህ ሪቫይቫሊስቱ ሰለሞን ዘመን የተቀባው በዳዊት ዘመን ሲባ የእግዚአብሔር ፊት ከበደበት ሳሚ ታውቃላችሁ ኦልድ ቴስታመንት። ዛሬ ወደ ዛሬው እንመጣለን ከሰዓቱ የተነጻ። ሰባተኛ ዛሬ የምናጠናው ወደ ጀመርነው ወደ ሉቃስ ወንጌል ምዕራፍ 14 ከቁጥር 1 እስከ 6 ነው ማነብላችሁ። ዛሬ ከሴረኞች ተጠበቅ በሚል ነው ማካፍላችሁ። ከሰይጣን አይደለም ያልኳችሁ፣ ከክፉ ሰዎች ተጠበቁ፣ ከውሾች ተጠበቁ የተባለው እኮ ለዚህ ነው። አራት እግር ያላችሁ አይደለም ውሾች ታውቃላችሁ። በጣም ከባድ ነው። በምድር ላይ ከግብዝና ከሴረኞች የማይጠበቅ ሰው ማገልገል አይችልም። ዛሬ እንዴት እንጠበቃለን፣ ምልክታቸው ምንድን ነው በሚል ርዕስ በዛ እናጠናለን። ምዕራፍ 14 ሉቃስ ወንጌል ከቁጥር 1 እስከ 6 በጌታችን በኢየሱስ ስም አነባለሁ። ገጽ 66 ነው በዝሮ ትርጉም። ሉቃስ ወንጌል ምዕራፍ 14 ከቁጥር 1 እስከ 6 በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር። እነሆም ሆዱ የተነፋ ሰው በፊቱ ነበር። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህም ነገር ሊመልሱለት አልተቻላቸውም። እንግዲህ አሁን በጉዞ ላይ ነው ኢየሱስ። ዛሬ የምናጠናው ይህንን ነው።
የሴረኞች አራት ምልክታቸውና አንድ ፍርዳቸው በሚል ነው እናጠነው። ስለዚህ እነማን እንደሆኑ ምልክቱን ነግራቸዋለሁ የሚጠብቃቸው ነው። ስለዚህ ጌታ እንዲያስተምረን ጥቂት እንጸልያለን። አመሰግናለሁ በእነዚህ ብዙ ወጣቶች እንደ ታላቅ ሰራዊት በፊትህ እንዲያገለግሉ የምታሰለጥናቸው ብዙ የደከምክባቸው የተወደዱ ባሪያዎች ፊት ቆም ያለው የግዚኦን ቃል ስትናገረን እንዲገባን እንድንኖርበት ጸጋህን ስጠን። ስጋችን እዚህ ተቀምጦ አይመሯችን እንዳይባክን አቤቱ በተዘጋጀ ልብ በበጎ ልብ በፈቃደኛ ልብ ቃልህን እንድንሰማ እርዳን። ክብር ለአንተ ይሁን ስለ ስምህ ብለስማን አሜን። አንድ ቀን እንዲያሉኝ ከበቡኝ ከክፉ ሰዎች እግዚአብሔር እንዲያድነኝ ጸልዩልኝ የተባለው እንደኛው ዘመን ነቢያትና ሐዋርያት በክፉ ሰዎች ስቃይ በልተዋል። ስለዚህ ኢዮብን እኮ 42 ምዕራፍ ያናገረው ሰዎች ናቸው ታውቃላችሁ። እና የሞቱበት ልጆችና ቆስሎ አይደለም በጣም አደገኛ ነው። ከሰው ካልተጠበቅ ማገልገል አትችልም። ስለዚህ ሳኦል ክፉ መንፈስ ይዘው ለዳዊት ለሳኦል ዘመረለት። አየ ዳዊት ግን ብልጥ ነው። በገናው ላይ ብቻ ሳይሆን ሳኦልንም ያይዋል። አየ መጠበቅ ካልቻልክ ይቀርቅርልሃል። ከሰይጣን ሳይሆን ከሰው መጠበቅ አለብህ ብራዘር። ክፉ ሰዎችን ክፉ መንፈስ ይጠቀማል እና ወደ ተኩላዎች እልካቸዋለሁና እንደ እባብ ልባም እባብ ሳይሆን እንደ እባብ ያለው ጌታ ያለ ምክንያት አይደለም። ገና ጣጥለው ነው የሚጨርሱ። የተሰጠህን የተመደበልህን ዘመን ሊያሳጥሩብህ ይችላሉ። ኢቭን ባይገሉህም ሽበት ታወጣለህ፣ ስኳር ደም ግፊት ይዛል። ከታመምክ ማገልገል አትችልም። አየ በአንድ ምት ዘረረው ነው የሚጥሉ። በእግዚአብሔር ቤት ስትኖር ሴረኛና ግብዝ መጠበቅ አለብህ ማለት ነው። ተመልከቱ ይሄን ግብዝ ሰው። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱም ይጠባበቁት ነበር ይላል ሉቃስ ይጽፍልን። የፈሪሳዊ አለቃ ምሳ ጋበዘው ይላል። ከፍቅር ይመስላቸዋል፣ ግን ሊያጠምዱት ከአፉ የሚወጣውን እንዲነጥቁ ሸማቂዎች ላኩበት ይላል። ሴረኛ ማለት በስውር ማሰናከያ የሚያኖር ማለት ነው። እኔ አንድ ሰው አለ፣ መቼም ቦታውን ስሙንም አልነግራችሁም፣ ግን በጣም የተወደደ ሰው፣ ግን እንደናንተ ወጣት ሆኖ ከአንዷ ጋር ወደቀ። ቸርች አይቀጡ ቅጣ ቀጣችሁ ጠጣት ሳያጉረመርም እና ያ የተሐድሶ ትምህርት ተሰጥቶት ይቅር ተብሎት መኖር ጀመረ ማለት ነው። ከዛ አገባ፣ ሶስት ልጆች ወለደ። እንግዲህ ልጆቹም ዩኒቨርሲቲ ገቡ። አያችሁ እድሜውን እየነገርኳችሁ ነው። ከብዙ ጊዜ በኋላ ለሽምግልና ተመረጠ እና ህዝቡ እያየ ከኋላ አንዱ እጁን አወጣ። የዛሬ 20 ስንት አመት ከከሊት ጋር እንደዚህና እንደዚህ ያረገ ነው ለሽምግልና ይበቃማል። አግብቷል እኮ ተመልከቱ፣ ልጆች እኮ አሉት፣ እዛው ጉባኤ አሉት። ይገርማቸዋል። ብትንትን አረገው፣ በሁለት ደቂቃ ቃል ላይነሳ ዘረረው። ከቻች ወጣ፣ እስካሁን አልተመለሰም። ብዙ አመት እኮ ነው ጌታ ያስተማረው እሱም የሰበከው፣ ግን ከክፎች አልተጠበቀም። ይሄን ክሩዝ ሚሳኤል እንደሚባሉ ነው አዳፍን ያለ ድርግም አረገው። ሰይጣን ሁለት ስም አለው፣ በራሪ ባብና ፈጣን ባብ፣ ጠማማ ባብና ፈጣን። ጠማማው ጊዜ ይፈልጋል፣ ጓደኛ አርጎ ያባበለ ነው። ፈጣን ባብ አለ፣ ማጠብቀው ድርግም የሚያረግም። ሁሌ ብዙ ጊዜ ሳይሆን ሁሌ ካልተዘጋጀ ያጣምማል። የሚውጣውን ፈልጎ ይዞራል የሚለው እኮ ለዚህ ነው። ምቹ ቦታ ነው የሚጠብቀው። ሁለት ደቂቃ እኮ አይሞላም ንግግሩ። እኔ ራሴ ሰምቼዋለሁ። እስከ ዛሬ ድረስ የተሰበረው ልብ ሊድን አልቻለም። ያገልገው ምልላችሁ እንዲህ ያሉ ሰዎች አሉ። ችግሩ ከክፉ እንዴት መጠበቅ እንዲገባው አላወቀም እንጂ ኢየሱስም ቦኤልዘቡል አጋንንት አለቃ አለብህ ብሎታል። ሊቀ ካህኑ አናንያ በጥፊ መቶታል ኢየሱስን፣ ትዝ ይላቸዋል። በኋላ አካፍሏቸዋል። ብዙዎች በሴረኞች ያልተጠበቀ አደገኛ ጥቃት ገጥሟቸዋል፣ ግን አገልግሎታቸውን አላቆሙም። ዛሬም መሰብካችሁ ከሰው ጋር ስለምንኖር እንዴት መጠበቅ እንዳለብን። ስለዚህ ይሄ ሴረኛ ሰው አንደኛው ምልክቱ ምንድን ነው? በግልጥ አይደለም፣ በስውር ማሰናከያ ይኖራል። እና በጣም በስውር የሚጣላችሁ እኮ በጣም የተባረከ ነው በእውነት። ምሳ ጋብዞት መምህር ሆይ ረቢ ብሎት የሚገርማችሁ ነገር ግን በእንጀራ ሊያጠምደው ነው። ከግብዣው ጋር ሆዱ የተነፋ ሰው እዛ ነበር። ሆዱ የተነፋ ሰው ግብዣ ላይ ተጠርቷል።
ለምን ጠራው? ይፈውሳል በሰንበት አይፈውሳውም ብሎ ሊፈትነው ሸማቂ ሰላይ ነላከበት ማለት ነው። ኢየሱስ ሆን ብሎ ተንኮለኛና ሸማቂ ቤት ገባ። ግን አውቆታል ማለት ነው። አየ ሸማቂዎች ወይም ሰረኞች በስውር ማሰናከያ ያኖራሉ። እናታችን ሔዋንን ሰይጣን ያታለላትኮ በእባብ ውስጥ ሆኖ ነው። እባብ ምን ማለት ነው? የሚያንጸባርቅ ውብ ማለት ነው። አሁን እግር ስለሌለው ስለምንጠላው ነው ምንፈራው እንጂ በአዳምና ሔዋን ዘመን በጣም የምትወዱት እንስሳ ቢኖር እባብ ነው። እግር አለው፣ ከለሩ ያምራል፣ ድምጥምጥ ነው። ምናልባት ሌባና ፖሊስ ያጫውታል፣ ዋና ያሻግራል። በጣም ነው የምትወደው። ሰይጣን የተዋሰው ይህንን እጅግ የሚያምረውን ነው። የተንኮለኛ የተባለው እኮ ለዚህ ነው። ጭራና ቀንድ ኖሮት ጥፍሩ ትልልቅ የሚያስፈራ አይደለም። አመጣጡን የብርሃን መልአክ ይመስላል። ተሰውሮ ነው የሚመጣው። እነዚህ ሰረኞችም ልክ የሰይጣን ባህሪ ነው ያላቸው። እናንት የባብ ልጆች፣ የፉኝት ልጆች ያላቸው ለዚህ ነው። የአባታቸው ባህሪ በስውር ነው የሚሰሩት። ብትፈልጉ እንደ ላባ በጣም በስግደት ምርጥ ምግብ በቸኮላት ያዘጋጁላችሁ ይችላል። ላባም ኤሌዜርን አየው። ርብቃ የነገረችውን ሲሰማ አንገቷ ላይ ያለውን ወርቅና ሰውዬ የነገራትን ሲሰማ ላባ እየሮጠ ሄደ። ኤሌዜርን ምን እንዳለው? ኦ የእግዚአብሔር ባሪያ፣ ንግግሩን ይው ሰላምታ ሰጠው። ለግመሎች ገፈራ፣ ለአንተ ማደሪያ አለ፣ በውጪ ትቆማለህን አለው። ኦ እንዲህ ያለ ትሁት ሰው እግዚአብሔር ይባርክ አላለውም። ተጠብቋል፣ ሰውየውን ገብቶታል። በጣም ተንኮለኛ እንደሆነ መጽሐፍ ቅዱስ ላይ ላባም ያዕቆብን ደሞዝ 10 ጊዜ ለዋወጠው። 20 ዓመትም አገልግሎ ባዶ እጄን ልትሰደኝ ነበር። አንተ ቤት ስኖር ቀን ሐሩር ሌሊት ብርድ በላኝ። አንድ ቀን ስጋ በልቼ አላቅም አንተ ቤት። እውነተኛ ባህሪ አይደለም ማለት ነው። ሴረኛ ነው ላባ። ለሱ የሚጠቅመው ከመሰለው 90 ዲግሪ ለጥ ነው የሚልል። አየ የግመሉን ሀብት እስኪያራግፍ እንጂ እውነተኛ ትህትና አይደለም። ኤሌዜር ነቅቶበታል። ጉልበቱንም ጊዜውንም ገንዘቡንም አልሰጠውም። ትንሽ ብልኮ ሰጠውና ፊቱን ወደ ርብቃን ያዞረው። አንዳንድ ሰው ከሴረኛ ስለማይጠበቅ ጉልበቱን እንግዶች ይበሉታል። እድሜ ስንት ነው ያዕቆብ? ደግመ እንዳጠይቀኝ ጥቂትም ክፉም ነው። ለምን ክፉ ሆነ? 20 ዓመት ሙሉ ምጭጭ አድርጎ የበላው ላባ ነው። ብድራት የሌለው አገልግሎት በለው። ነገ ይለወጣል ላባ ልጹምለት እያለ በታማኝነት በግ ልጠብቅለት እያለ ጉልበቱን በሙሉ በዘበዘው። መጠበቅ አልቻለም ማለት ነው። አየ አንዳንዶች ከመጠን በላይ የዋ ስለሚሆኑ ከሰረኞች አይጠበቁ። ስለዚህ በሚገርም ትህትና ኤሌዜር ሲጠበቅ ከላባ፣ ያዕቆብ ግን አልተጠበቀም። ቶሎ ኤሌዜር ሹልክ ብሎ ጠፋ። 1 ቀን ያደረው በማግስቱ 10 ቀን ብላ ጠጣ ትንሽ ሲለው ነው አልበላም አንተ ቤት አለው። አውቆታል። ብላ የሚለው ሊበላው ነው። ሰረኞች በስውር በግብዣም ይሸውዱሃል። እና በጣም መጠንቀቅ ያስፈልጋል። ብትፈልጉ በትዳርም ያጠምድሃል ሰረኛ። ኦ ልጄ ዳዊት ቀልጣፋ ነው፣ ወሬን ሰምቻለሁ፣ ልጄን ነው መድርልህ አለው። ልጅህን ለእኔ ለእረኛው ለእሴ ልጅ የንጉሥ ልጅ አገባለሁ ነው? ስለወደድኩ ነው ብራዘር፣ ነቃ በላሉ። የሳሙኤል ጸሐፊ ግን በፍልስጤማውያን እጅ ሊገለው ብሎ ነው ብሎ ቀስ ብሎ በጆሯችን ነግሮናል። ሰው ልጁን ይድራል ሊገለው ሲፈልግ አልተጠነቀቀም። በእውነት ዳዊት ተሸውዷል። አልተጻፈልንም እንጂ ሜልኮል ብዙ ዋጋን ያስለቀሰችው በጣም አደገኛ ሴት ነች። ማኖ ነካ ይፈታት ዘንድ አይችልም፣ በህግ ታስሯል። ያገባት ዘንድ አይችልም፣ እንደ ኳስ ነው የምትለጋ። ብዙ አልተጻፈም እንጂ ወደ 20% ጸጋውን አዳፍናበታለች እች ሴት። አረ እኔ የቤት አምልኮ ጥሩ ነው ትዳር ራስ አምልክ ብራዘር ትለው ይሆናል እኮ። ሚስት ከናቀች ክብር አይኖርህም። እኔን ብሎ ንጉስ፣ እኔን ብሎ ዘማሪ ትለው ይሆናል። የእረኛ ልጅ ሁሉ ትለው ይሆናል። በእውነት በጣም ደፋር ነው ሴትየዋ። በስውር ሳኦል ወይም ሰይጣን ማለት ይችላሉ። በሜልኮል ውበት ውስጥ አድሮ ዳዊት ሳሎም ቤት ቁጭ አለ። ከባድ ነው። አንዳንዴ መጠንቀቅ። ብዙ ወንድምና እህቶች ጸጋቸው የተዳፈነው አይደለም። እንደ ፀሐይ ብርሃን ይደምቃሉ ስትሉት እንደ ተወርዋሪ ኮከብ ብልጭ ብሎ የጠፉት በዚህ ነገር የሳቱ አሉ። ከፊቱ ሽር ጉዱ ስትል ሳይጸልይ ሳይመክርበት ጥልቅ ይላል። መውጫ የለውም ብራዘር። እናቃለን አንዳንዶችን በእውነት
ጸጋ ያብዛላችሁ። ዶይቅ በጣም ሰረኛ ሰው ነው ታቃላችሁ። አብሜሌክ ቅዳሴ ውስጥ አስገባው። ቅዳሴ ውስጥ ኢብን ኮስራኤላ አይደለም በጣም ከመጠን በላይ የዋህ ነው። የዋህ ቃሉን ሁሉ ያምናል። ዳዊት ከአብሜሌክ ጋር ሲነጋገር ዶይቅን አየው። ወዲያው ምን ይላል? ለሳኦል ሄዶ እንደሚነግረው በዛኑ ቀን አወቀ ይላል። እንደዚህ አይቶ ታወቀው። አብሜሌክ ግን አላወቀው። ነገም ከሱ ጋር ስብሰባ ነው፣ ኮንፈረንስ ነው፣ የልቡን ያማክረዋል። አንድ ቀን ሊገለው እንደሚችል ካህኑ አብሜሌክ አላወቀ። አየ። ስለዚህ ዶይቅ እጅግ ሴረኛ ሆኖ ለሳኦል አንድ ቀን ነገረው። 85ቱንም ካህናት አቆማቸው። መፈንቅለ መንግስት እንዳረክ ሰምቻለሁ። ትጥቅና ስንቅ ለዳዊት ሰጣው። ማን ነገረ ሳኦል? ዶይቅ ነው። ዶይቅ እሱ ከኔ ጋር አንድ ገበታ እንጀራ የበላ እሱ ነው ነገረኝ። እንዴ ነህ እንዴ ዶይቅ? አሁን ነው እንደሚገባ ብራዘር ነኝ። ምን ታመጣለህ? ስደክም አልጸለይኩልህም፣ እናትህ ታማ አልጸለይኩልህም፣ ስትራብ እንጀራ አልሰጠሁም። እኔ ላንተ እንዲህ ነኝ? በውሸት ለንጉሱ ክፉ ወሬ ታቀብለዋለህ። ምን ታመጣለህ አለው። የእግዚአብሔርን ካህናት ወታደሮች መግደል ፈሩ። ዶይቅ ግን 85ቱንም ካህናት ጭጭ አደረጋቸው ከኋላቸው ዞሮ። እንዲህ ያለ መርደረርን ነው አብሜሌክ የያዘው። አልተጠበቀም ማለት ነው። መሸሽ እኮ የለብንም፣ መጠበቅ ግን ነበረበት። እንደ ዳዊት ልባም ቢሆን ሀይ በዲስታንስ ይለዋል። ሀይ ዶይቅ። አየህ፣ ልቡን አይከፍትለትም ነበር። አንዳንድ ሰው ብዙዎች የተጎዱት ያለ እድሜያቸው የተቀጩት ክፉ ትንቢት መፈጸሚያ የሆኑት ከሴረኞች መጠበቅ ስላቃታቸው ነው። ለዚህ የተመደቡ አንዳንዶች ያሉ ይመስለኛል። በእውነት አቢሴሎም በጣም ሴረኛ ሰው ነው። በስውር ማሰናከያ የሚያኖር ሰው ነው። መልኩ ያምራል። በበር ላይ ቆሞ የሚጨብጡትን እየሳመ ጊዜ ሰጥቶ ያነጋግራል። አቢሴሎምን የሚመስል ማን ነው እስክትሉ የህዝቡ ልብ ሰረቀ ይላል። በልቡ ግን ለጦርነት ነው የሚያዘጋጃቸው። ይኸው ዱርና አውሬ እንዲበላው ለሞት እኮ ነው የሚያዘጋጃቸው። ህዝቡ ግን አያውቅም። ህዝቡን ተውት፣ ዳዊት አያውቅም። አባቴ ዳዊት አምኖን እንገድዬ ኮብልዬ 4 ዓመት አይደለምን? እዛ ስለት ተስዬ ነበር። ምን ብለህ ተሳልክ? የአባቴን ፊት ካሳየኸኝ በኬብሮን መስዋዕት አቀርባለሁ ብዬ ነበር። የእኔን ፊት ስላሳየህ ምስጋና ልታቀርብ ነው? አዎ አባዬ፣ ይኸው እንጨት ይኸው በሬ አለው። አያችሁ፣ አቢሴሎም ግን በኬብሮን መፈንቅለ መንግስት አዘጋጅቶለት ነበር። የተቀባው ዳዊት እንኳ በሴረኛው አላወቀም። ከቅቤ ይልቅ ጣፋጭ መልኩ ውብ፣ አቤት ተክለ ቁመናው ማማሩ፣ በምንም አይነት አጠረጥሩትም። የብርሃን መልአክ ነው የሚመስላችሁ አቢሴሎም። ሴረኛና ክፉ ነበር። ግን ጥቂት ሰው ነው ያወቁት። እነ ከሊታዋን ፈሊታዋን የሚባሉ በመፈንቅለ መንግስት ያልገቡ የአቢሴሎም ሰላምታ አላማራቸው። መንፈሳዊ ሰው ሁሉን ይመረምራል እኮ፣ በማንም አይመረመርም። አያችሁ። ነገር ግን ዳዊት ተታሎ አብዛኛው ዱር በላው፣ አውሬ በላው፣ ሰይፍ በላው። ከክፎች ባለመጠበቅ ደመ ከልብ ሆኑ ይባላል። በእውነት አብዛኞች አቢሴሎምን ለምን እንደተከተሉት እንኳ አያውቁም ነበር። እውቀት በማጣት ክብር የሌለው ብጽህና የሌለው አያችሁ፣ ከንቱ ሞትን የሰነፍ ሞት ሞቱ። ለምን? በስውር ከሴረኞች ደባ ስላልተጠበቁ ነው። ትዝ ይላችኋል፣ ባለፈው እንዳጠናን ሲባ የተባለ ሰው በጣም ያድገ ነው። በሚያስፈልግ ጊዜ ስንቅና ትጥቅ መጠጥ ለዳዊት አመጣለት። ኦ ሲባ፣ የሜምፊቦስቴን ሁሉ ውሰድ አለው። ግን አደገኛ ሰው ነበር ሲባ። በኋላ ነው የገባው ዳዊት። አየ። ስለ ሴረኞች በምን ይታወቃሉ? በስውር በተንኮል አያች፣ በስውር ወጥመዱና ማሰናከያ ስለሚያኖሩ ነው። ስለ ኢየሱስ ምሳ የጋበዘው ሰው ከአፉ ቃል ሊያጠምድና በስውር በዚህ በሆዱ በተነፋ ሰው ማኖ ሊያስነካው ነው ገብቶታል። የዋህና አላዋቂ ሆኖ አይደለም መረባቸው ውስጥ የገባው፣ ሆን ብሎ ነው። አውቋል ሊፈታተኑት እንዳለ ገባው። ጌታ ሆይ ለቄሳር ግብር እንገብርን? አንተ መቼም ለሰው ፊት አታደላም፣ እውነትን እንደምትናገር እናውቃለን። ይኸው ከፍ አረጉት። ለሮም ለቄሳር እንዳትገብሩ እንዲላቸው ፈልገው ነው። እናንተ ግብዞች ስለምን ልታጠምዱኝ ትፈልጋላችሁ? ምንም ግብዞች በስውር ሊያጠምዱት ቢፈልጉም የሚገርማችሁ ኢየሱስ አገልግሎት አያቆምም። ይሄ ግብዝ ቸርች ሁሉ ተንኮለኛ ሁሉ ብሎ አገልግሎት አያቆምም። ግብዞች ባሉበት የአባቱን ፈቃድ ያገለግላል። የሚገርም ሚስጥሩ። ግብዞች በምን ይታወቃሉ? ሴረኞች በስውር ማሰናከያ በማኖራቸው ነው።
እና ሁለተኛ ባህሪያቸው ተላዋዋጭ መሆኑ ነው። ለጠይቅ መሳ ጋብስከኛ አይደል በሰንበት ሆዶ የተነፋው ልፈውሰው ወይስ አልፈውሰው? ኖ በስራ ቀን ይፈውሱ በሰንበት አይደለም። አንተ ግብዝ አለው። አሁን ኢየሱስ መናገር ጀመረ። በጣም ጥሩ። ለሰንበት ተቆርቆረ በሰንበት ቀዳሜ ስራ አይሰራም ብለ ቢሆን እንኳን በስተት እንኳን ቢሆን እቀበልህ ነበር። ግን አንተ ግብዝ ተለዋዋጭ ነው ሐሳብህ። ያንተ በሬ ወይም አህያ ቀዳሜ በሰንበት ጉድጓድ ቢገባ ታወጣዋለህ። አየህ? ጥቅሙ ላንተ ከሆነ አድቫንቴጅ ያለው ከሆነ ህጉን ትጥሳለህ፣ ስርዓቱን ትጥሳለህ፣ አዲስ ህግ ነው የምታወጣው። ላንተ የማይጠቅም ከሆነ ትጮሃለህ። ተለዋዋጭ ነው ሐሳብህ ማለት ነው። ወጥና በሁሉ ቦታ አንድ አይነት አቋም የላችሁም፣ ሴረኞች ግብዞች አላቸው ማለት ነው። ተለዋዋጭ ሐሳብ ያላቸው በጣም ብዙ ናቸው። ለምሳሌ ቅድም ያነሳውላችሁልኝ ላባ በጣም ተለዋዋጭ ነው ሐሳቡ። ለኤሌዜር አንተ የእግዚአብሔር ባሪያ ለምን በደጅ ቆመሃል ይለዋል። ያዕቆብንስ 10 ጊዜ ደመወዙን ቀየረው። ወጥ አይደለም አቋሙ። ለሰው ልጆች ሁሉ እኩል አይደለም የላባ ባህሪ። በተለያየ ሰው በተለያየ ቦታ ልዩ ባህሪ፣ አንድ አይነት አቋም ከሌለው ሴረኛና ግብዝ ነው ማለት ነው። በዚህ ማወቅ እንችላለን። ሳኦል ከሴረኞች አንዱ ነው። ለምን ብትሉ አቋሙ ተለዋዋጭ ነው። በሳሙኤል ፊት ይንቀጠቀጣል፣ አቤሜሌክ ግን አንገቱን ነው የሚያርደው። ያው ሳሙኤል ሳኦል እባክህ እግዚአብሔር ሰው ከኔ ፊት አትሂድ፣ አንተ ከሄድክ እኮ እግዚአብሔር እንደናቀኝ ይቆጥራሉ ብሎ ጨርቁን ይዞ እስኪማጸ ነው። አቤሜሌክን 85ቱን ካህናት የዋ ስለሆኑ ሸካ አረጋቸው። አይ በቀበሌ በቤት በቸርች በመስሪያ ቤት አንድ አይነት ወጣ አቋም የላቸውም። ከመጠን በላይ አድቫንቴጅ ተኮር ናቸው። እንደ ሁኔታው ነው የሚቀያየሩት። እነዚህ ምን ይባላሉ? ሴረኞች ይባላሉ። ግብዞችም ልትሏቸው ትችላላችሁ። በእውነት አቢሴሎም በደጅ ህዝቡን ሰላም ይላል፣ ለአባቱና ለዘመዶቹ ግን ጉድጓድ ይቆፍራል። በጣም ተለዋዋጭ ነው። ሰላምታው ለአባቱም አይደለም፣ በውጪ ሰላም ይላል፣ በውስጥ ግን አደገኛ ነው። የውስጥና የውጭው የልቡ ሐሳብና የአፉ ቃል ልዩ ልዩ ነው። እንደዚህ ያለው ሰው ግብዝ ነው፣ ተለዋዋጭ። ሶስተኛ በጊዜ አጠቃቀማቸው ይታወቃሉ አይደለም። ሴረኞች ያንተ በሬ ወይም አህያ በሰንበት ቢወድቅ ታወጣዋለህ አይደለም የሚለው፣ ፈጥነ ነው የምታወጣው። ለሰው ሲሆንስ ልጥጥ ብለህ ሲመችህ ነው፣ በቃ ዘና ፈታ ብለህ ነው። ያንተ ከሆነ በፍጥነት ነው የምታደርገው። እኛ ቸርች ቱቦ አለና አህያ ገብታ እሷን ለማውጣት ያየሁት ጣጣ ልነግራቸው አልችልም። በብዙ መሰላል በብዙ ሰው በገመድ ነው የወጣችው። ያንተ አህያ በሰንበት ጉድጓድ ብትወጣ ፈጥነህ እንዴት እንደሚጋደል ነው የሚያሳያችሁ። አህያን በፍጥነት ማውጣት ከባድ ነው። ግን የእሱ አህያ ከሆነች ያወጣታል። የጊዜ አጠቃቀሙ ለሌላ ሰውና ለራሱ ሲሆን አንድ አይደለም። ሴረኛና ግብዝ ሰው በዚህ ይታወቃል። በተለይ አራተኛና የመጨረሻ መታወቂያቸው ሴረኞች ለሰው ፊት ያደላሉ። ሆዱ የተነፋውን መጠቀም ያደረገው ክርስቶስን የጠራው ግን ታዋቂ ስለሆነ ክርስቶስ በእሱ ምክንያት እንዲታወቅ ነው። ምናልባት ለጉራም ነው። እና ምን ይለዋል? ምሳ በጠራ ጊዜ ጉንድሾችን፣ እውሮችን፣ አንካሶችን ጥራ፣ በትንሣኤ ቀን ይመለስልሃል። መልሰው ግብዣ የሚጠሩህን ብጠራ ምን ዋጋ አለ? እኔን የጠራኸኝ ለምን እንደሆነ አውቃለሁ። እኔን በጠራው አጠራር ለጉንድሾች ለድሆች አንድ አይነት አቋም የለህም። ለሰው ፊት ታደላለህ። በሰማይ በብፁዓን ትንሣኤ እንዲመለስልህ ከፈለግ የማይጠሩህን የማይገብዙህን ውለታ የማያኖሩትን እስኪ ጥራ። አየህ? አንተ የምጠራው ግን መርጠህ ነው፣ ሊመልሱልህ የሚችሉትን ነው። ግብዝ ነህ አለው። እና በሰው ላይ ያላቸው አቋም ኢየሱስ ፍርድ ቤት ቆሞ ሊቀ ካህኑ ሐናንያ በሕያው እግዚአብሔር አምልሃለሁ የእግዚአብሔር ልጅ ነህ አይደለህም አለው። እንዳልከው ነኝ አለው። ወታደር ልኮ በጥፊ መታው። ትዝ ይላቸዋል። ልቤን ነካው ጌታ የተናገረው ስለ እውነት ፍረድ፣ ከተሳሳትኩ መስክርብኝ፣ ካልተሳሳትኩ ለምን ትመታኛለህ አለውና ፊትን አይተ ለምን ታደላለህ አለው። ለምን እንዲህ አለው አልኩ? ፊቱ ጎስቋላ ስለነበረ በረሃብና በጦም ስለከሳ አለ። ብራስሌት ሀብሌት ስላላረገ ወርቅ ስላላረገ ነው። ፊቴን አይተሃል? ፊትን አይተህ አትፍረድ፣ ነገር ግን በእውነት ፍረድ አለው።
እናንተ ግብዝ አመጸኛ ዳኞች ወርቅ ያደረጉትና ሀብታሞችን ከፊት ታስቀምጣላችሁ ድሆችን ግን ታጎሳቆላላችሁ አመጸኛ ዳኞች ብሏቸዋል ያዕቆብ ትጅላቸዋል በሰው ፊት ታደላላችሁ ማለት ነው እና ሰረኞች ለሰው ፊት በጣም ያደላሉ ኦ ላባ ያዕቆብን አሰቃየው በእውነት እንዳትናገረው ተጠንቀቅ እግዚአብሔር ባይልህ ኖሮ 20 አመት ሙሉ ያለ ደሞስ ታስቀረኝ ነበር ባዶይን ታረገኝ ነበር ምን በድያለሁ ያዕቆብም ቁጣው ነደደ 20 አመት ሙሉ አንድ ስጋ አብልተኛል በቁርና ባህሩር ተበልቻለሁ አሁን ደሞ ቤቴን የምትበረብረው ምን ባረግ ነው ይሄን ያክል እግዚአብሔር ያዕቆብን እንዳትነካው ተጠንቀቅ ባይልህ ኖሮ ጠቅላላ ታጠፋኝ ነበር አለው አዩ ላባ በጣም የሰው ፊት ነው ያለ ማለት ነው የነዚህ የሰረኞች ፍርድ ምንድነው ብትሉ አንድ ነው ፍርዳቸው ኢየሱስም ጥያቄ ጠየቀው ህግ ብሎ ለህግ አዋቂው ጠየቀው በሰንበት መፈወስ ተፈቅዷል ወይስ አልተፈቀደም ብሎ ለህግ አዋቂው እና ለፈሪሳውያን ተናገረ እነርሱም ዝም አሉ ወዲያውም ከናንተ ሀያውን በሰንበት ማያወጣው ማን ነው አላቸው ስለዚህም ነገር ሊመልሱለት አልቻሉም ዝም አሉ አይቻው የሰረኞች ፍርድ ዝም የሚያሰኝ ጥያቄ ገጥማቸዋል ሲባን ዝም አሰኝቶታል ላባን ዝም አሰኝቶታል ይታገስና ከሴራቸው ካልተመለሱ ከስውር ወጥመዳቸው ከግብዝነታቸው ከአድሎነታቸው በጊዜ ላይ ካላቸው አጠቃቀም ፍትሃዊ ካልሆኑ አንድ ቀን ይመጣል ሉቃስ 13 ላይ አጭ ጎባጣ ሴት እቺ 18 ዓመት ሙሉ ክፉ መንፈስ ያጎበጣት ፈውስን የተጠማች ለተፈወስ አይገባምን ግብዛለው እሱም ዝም ማለ ይላል ሊመልሱት የማይችሉት አምላካዊ ተክሳጽና ጥያቄ ይገጥማቸዋል ማለት ነው ሰረኞች ለተወሰነ ጊዜ በሰራ ይሳካላቸዋል ኦ ከአምላክ ጋር መጣላት ከባድ ነው ዝም እንግዲህ ከሰረኞች እንዴት እንጣበቅ ነው በእውነት ኢየሱስ ሰረኞች ባሉበት አገልግሎት አላቆመም ይፈውሳል ቀጣረጋት ሆዱን መለሰው ሽባውንም ፈወሰው እየሰነጠቀው ተፈጸመ ስኪል አላቆመም ማለት ነው በሰረኞች ምክንያት አገልግሎት ያቆመ ሆድ የሚብሰው የሚያፈገፍክ ሰው ካለ ገና ለአገልግሎት አልበሰለ ማለት ነው እነዚህ ሰዎች እኮ አሉም እስከ ምጻት ይኖራሉ አይ ስለዚህ ገዳም የለም የጻድቃን ጉባኤ የለም እና ከጃርት ከሾኮች ጋር ትኖራለህ ምንም ሌላ መዳኒት የለውም አይምሮህን እንደ ጌታ ልብህን እየጠበክ አገልግሎትን ሳታቆም ራስህን ለታመነ አምላክ እየሰጠ የምትኖረው ኑሮ ነው ስለዚህ በኖህ መርከብ ንጹህና ንጹህ ያልሆኑት እንደገቡ በእግዚአብሔር ቤትም አሉ መረብ እኮ አሳ ብቻ አይደለም እባብም ይዛል ቤተ ክርስቲያን እኮ መንግስተ ሰማይ አይደለችም ብራዘር ማጣሪያው እስኪመጣ ይቀጥላል ስንዴውን ከእንክርዳድ የሚለየው ሲመጣ ነው ጌታ ስለዚህ አብረ ሲገፋ እየገፋው ትኖራለህ እና የጻድቃን ጉባኤ አይኖርም ግን ከሰረኞች ካልተጠበቅ አገልግሎትን ታቆማለህ በቃላት ሊነድፉ ይችላሉ በስውር ሊጥሉ ይችላሉ በግብዣ ሊጠልፉ ይችላሉ አየ መረብ ውስጥ እስክትገባላቸው በሰላምታ መረብ ይዘርጉልሃል ግን እንዴት ላውቃቸው ይችላሉ ጥቂት አንድ ሐሳብ ከዚሁ ከሰረኛ ከሆነው ከሰይጣን ሐሳብ ላገልግላችሁ ነው ምዕራፍ 3 ዘፍጥረት ላይ በፍጥነት ሄዳለሁ ከሰዓቱ አንጻር ሰይጣንም በእባብ አድሮ ሔዋንን በተከለከለው ዛፍ ጋር ቀላል ግን ከባድ ጥያቄ ጠየቃት እኔ ምልሽ ሔዋን አቤት እባብ እግዚአብሔር ከገነት ዛፍ ሁሉ አትብሉ ብሏልን አይ አላለም እና ምንድነው ያለው ነው ከገነት ካለው ከዛፉ ፍሬ ሁሉ እንበላለን ግን ከገነት መካከል ካለችው ክፉና ደጉን ከመታስተዋውቁት አትብሉ አትንኩትም አለን አያችሁ ጨዋታ ጀመረች ማለት ነው እሺ ከዚህ ውስጥ ያወጣውት ይሁን ከሰረኞች ለመጠበቅ የግዚ ያጠቃቀማችንን መሰለላለብን ምን ማለት ነው እኔ ምልሽ ሔዋን እግዚአብሔር ከገነት ዛፍ ሁሉ አትብሉ ብሏልን ድንግጥ አላለችም እባብ እንደ ሰው ያወራል እንዴ ድሮ ምን አይመስለኝም አሁን ከዚህ ከተቀባ ቸርች ስትሄዱ አንድ አህያ የቄሱስ ከዛሬ እንዴ ነው ብትል ተወድቃል አዘለ ሔዋን ግን አልደነገጠችም ለምን ብትሉት ፍሬንድሺፑ የቆየ ነው ማለት ነው ምናልባት አቮካዶ ጋር ደነገጠች ሙዝ ጋር ትንሽ ደነገጠች አደገኛው ፍሬ ጋር ለመደችው በአንዴ መጣ አይመስለኝም ስላል ደነገጠች ነው ይሄን እኮ ከዚህ ውስጥ ያወጣውት ብዙ ጊዜ የምትለው ከሚያምር ግን አደገኛ ፍሬንድ ጋር ነው የግዚ ያጠቃቀመው ትክክል አይደለም ማለት ነው
አዳምም ይቆተቁታል ወነተኛዋን ገነት አይጠብቅም ሔዋንም አዳም ግዜ ስላልሰጣት አደገኛ ፍሬጋ መዋል ማደር ጀመረች ማርታ ማርታ በብዙ ትባክኛለች እኮ ያላት ነው ቀዳሚና ብዙ ግዜ የምትመድብለት በሰረኛ ወጥመድ መግባትና ለመግባትን ይወስናል በእውነት ሁሌ ፌስቡክ ሁሌ ድረገጽ የምታዩን መሆን አይቀርም ካመጸኞች ጋር ሁሌ ዋል የክፉ ባልንጀራ መልካሙን አመል ያጠፋል መቼ መውደቅን ሳታውቅ ወርቀ ነው የምትገኘው እንደ ሻርፕ ተርንና እንደ ባምፐር የሚያነቃ አይደለም ቀስ ያለ ያሞቀ ነው የሚወስድ የምትውለው ጓደኛ ብዙ ጊዜ የምትበጅትለት ነገር ከጊዜ በኋላ እርቃንን ያስቀራል ደሊላ እኮ ሳምሶንን በአንድ ቀን አይደለም ያለችው ያሻሸች የመገበች ገላውን ያጠበች የተኮሰችለት መረብ ውስጥ እስኪገባ ብዙ ከደሊላ ጋር በቆየ መጠን መንፈስ ቅዱስ እንደራቀው ይፈናቀም ብዙ ጊዜ መታጠፋው ከማጋ ነው በሰረኛ ወጥመድ እንዳትወድቅ አየ መጽሐፍ ቅዱስ ከቃሉ ጋር ከቅዱሳን ጋር ከጸሎት ጋር ብዙ ጊዜ ኢንቨስት እንድናደርግ ይመክረናል የሚያምሩ ግን መጽሐፍ ቅዱሳዊ ካሉ ነገሮች ጋር ወለ ብታደር መውደቅን ሳታውቅ የቆምክ መስሎ ልትዘረፍ ትችላለህ ስለዚህ የግዚ ያጠቃቀም ብዙ ጊዜ የምበጅተው ለማን ነው ለቸርች ነው ለቅዱሳን ጓደኞቼ ነው አይደለም ለመንፈሳዊ ትምህርት ነው ለሚያንጽና ሰማያዊ ለሆነ ነገር ነው ሁሌ ሰበር ዜና ሁሌ አርሴናል ሁሌ ምድራዊ ነገር ላይ ነኝ ኃጢያት ነው አላልኩም በእውነት ስፖርትም ዜና ከመጠን በላይ ባጀት ከመደብክለት ግን እባቦች ሊጠቀሙበት ይችላሉ ሞባይል ላፕቶፕ ብዙ ድረገጽ የቴክኖሎጂ ውጤትም ሊሆን ይችላል የግዚ አጠቃቀም እና ባጀት ከሰረኛ ወጥመድ ያድናል ወይም ይጥላል አንተ ንጉስ ልጅ ሆነ ለምን በየቀኑ ተከሳለ አይደለም ያለው አምኖንን ለምን ከሳ ከአብሜሌክ ጋር ወሎ ስላደረ ነው ጓደኛው ሰረኛና ክፉ ነበር ብዙ ጓደኛ ስላረገው ከህቱ ጋር ኢቭን እንዲተኛ ይሄን አጋንንታይ ቀመር ይሰጣው ግዜ በደመለት ኢዮናዳብ የተባለ ጓደኛው አሉኮ በጸሎትና በጾም ይበረቱ እና አሳፍ የተባሉ ዳዊት ራሱ አባቱ ብዙ ኃያላን አሉ መዋል ከፈለገ ከምድራዊ ሰው ሆዶ አምላኩ ከሆነ ሰው ጋር ብዙ ወለህ መታደር ከሆነ መውደቅን ሳታውቅ ተዘራህ እንደ ብል ነው የሚበላ ቀስ ይያለ ያሰምጣል ማለት ነው የግዜ ባጀት ሔዋን አልተጠበቀችም ከባብ ዛሬ ምንም ቢያጫውታት ምንም ከክፉ ፍሬ ጋር ባያነጋግራት ምንም ባይፈትናትም ግን ያዘጋጃት ነው ውላ መታደረው ከአዳም ከባሉ አይደለም ከአባብ ጋር ነው የሚመስለኝ ሁለተኛ መጠበቂያው ከሰረኞች ምን ተጠበቀው በእግዚአብሔር ቃል ሙላት ነው እኔ ምልሽ ሔዋን እግዚአብሔር ከገነዛ ፍሉ አትብሉ ብሏልን ይሄኮ ሆድን እጅን በሆድ ላይ ጭኖ የሚያስቅ ጥያቄ ነው ለምን ኢትዮጵያ ይላርግላችሁ ዶክተር አብይ አዲስ አበባ ካሉ ሆቴሎች ሁሉ አትብሉ ብሏል እንዴ ብላችሁ ይህ አይምሮ ዝግምተኛ ነህ እንዴ ነው የምትሉኝ ሊሆን የማይችል ሪሌቫንት ጥያቄ ነው ማለት ነው የሞንጅ ላጅል የጠየቃት ለምንድን ነው በውስጧ ያላትን የእግዚአብሔር ቃል እውቀት ቼክ ለማድረግ ነው አጅሪት ያለችውን ይሁ አይ አይደለም ምን አለ ይኸው ከገነት መካከል ክፉና ደጉን ከምታስታውቀው ዛፍ ምን አለ አትብሉ አትንኩትም አለን አለች አላለም እግዚአብሔር አትንኩ አላለም ጨመረችበት ኦ የምታውቅ ትመስላለች እንጂ አታውቅም ብሎ ናቃት ደፈራት አላባክሻት ሞቱን ብሎ ሸመጠጣት ለምን ያልተጻፈ ጨመረች ቀጠሉን ገፋ አድርጎ አስነክቷት ይሆነና ይሄው አልሞትሽም እኮ በትበይም አትሞችም መንገድ ከፈተችና አንዲት ስንኝ እኮ ነች እንዳት በሉ እኮ ነው ያለው እንዳት ነኩ እኔ አንዳንድ ጉባኤ ፈትኛለሁ እዚህ ግን አልፈተንም ከጊዜ አንጻር አባታችን ወይ በሰማይ የምትኖር የሚለውን ሙሉ ለሙሉ ያለልኝ ሞባይልን ይሸልማለሁ በእውነት አሁንም እንደው እሺ ለአንድ ሰው ጊዜ የለም በድፍረት እቺ ምን አይነት ሞባይል እንደሆነስ ነግራችሁ ማስታወሻ በእውነት ሰጠዋለሁ እሺ ቴዲ እሺ ቴዲ ላይ እሺ ቆምና ቴዲ በል ቢወስድም ይመልስልኛል ቡና ቃ እሺ ቴዲ ያውን ጮክ ብለ መልስተ እሺ ስሙ ታውን ትፈርዳላችሁ እሺ ቀጥል ቴዲ ሰዓት
ሞባይሉ አንሰጠኛል በሰማያት ምትኖር አባታችን ሆይ ስምህ ይቀደስ መንግስት ትምጣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን የለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል ሁሉ ወደ ፈተና ማታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ለዘላለም አሜን ተከክል ነው አይደለም እሺ ቢሮውን ተሳሰባለን እሺ በጣም ከባድ ነው ትክክል አይደለም ማለት ሳይሆን ግን በልምድ ምንላቸው እንደጋገመው ስላለ ነው ምንላቹ ነው ከሰረኞች ከክፉ አሰራር ምንጠበቀው በጣም በእግዚአብሔር ቃል ዕውቀት ሳይሆን ሙላትም ነው ሰይጣን በእግዚአብሔር ቃል ራሱ ሊጥል ይችላል ከፎቅ ላይ ራስን ወርውር መልአክ ይጠብቀዋል ተብሎ ተጽፏል እነት ነው ተጽፏል ሌላም ጥቅስ አላሉ አትፈታተን የሚል በሙላት እንጂ በጥቅስ ብቻ አትወጣው በጣም ከባድ ነው ዘመኑ እና የእግዚአብሔር ቃል ሙላት ስለሌላት ሳተች አሳተች ያዳምን ዘር ጉዳ አረገችው አንዲት ጥቅስ ትመስላችሁ በጣም ግን ከባድ ነው ጨዋታው ስለከሰረኛና ከሰረኛ አሰራር ምን ተጠበቀው አየ ጊዜ ብዙ ምትመደበው ለምን መሆኑ ማወቅ ብቻ ሳይሆን የእግዚአብሔር ቃል ሙላት ሲኖር ነው የመረቡ በጣም ጥልቅና ሰውር ነው አታየውም በእግዚአብሔር ቃል ሙላት ካልሆነ በቃሉ የተሞሉ ይሄ ማራይ እንደሚባለው ሁሉን ይመረምራል የእግዚአብሔር ቃል አይመረመርም እኮ ቃል ከሌለ መመርመር አትችልም አየ ሁሉን መመርመር የምትችለው እንደ እግዚአብሔር ቃል መነጽሩን ስትገጥመው ነው ከዘፍጥረት እስከ ራእዩ ስታሳልፈው በምንም አይነት በራሪ ባብ ሊገባበት አይችልም እንዲህ ተብሎ ተጽፏል ማለት ካልቻልክ አለቀ ሶስት የሚገርም በጸሎት ነው ሔዋንም ፍሬውን አየች ለመብላት እንደሚያምር አየ ጎመጀች አማራት እንደ እግዚአብሔር ክፉና ደጉን ለማወቅ ተመካች አየ የሥጋ አምሮት የነፍስ ትምክህት የሥጋ ፍላጎት የአይን አምሮት ሶስት ነው ከፈተናው ዮሐንስም ያለው ከሥጋ ፍላጎት ከአይን አምሮት ከነፍስ ትምክህት ተጠበቁ ነው እንዶ መልኩን ይቀያይር እንጂ ከሶስቱ አይወጣም ኢየሱስንም የፈተነው እንደ ራቦ አይቶ ድንጋዩን ዳቦ አርጋለው ያለምን ክብር ሁሉ አሳየው ራስን ወርውራለው በትምክህት በሥጋ ፍላጎት በአይን አምሮት ነው የሚመጣብህ እንዴት ድል መንሳት ይቻላል በጸሎት ነው እግዚአብሔር ማታ አዳም ወዴት ነህ አየ ጸሎትን አለማምዶታልኩ እዚህ ነኝ እግዚአብሔር ሆይ አትብሎ ያልከንኮ አጥወለወለኝ ጌታ ሆይ ግመጩ እኮ ነው ያለኝ እና ሰይጣን ደሞ አትሞቱም ማለት አይ ልጄ ሆይ ውሸቱን ነው ሞት አለበት ደሞ ላይን አምሮት ሥጋ ፍላጎት ምትዩ ይሄው ጸጋ ሰጥቼሻለሁ አይ በጸሎት ውስጥ ጸጋና ዕውቀት ታገኝ ነበር ጥቂት እኮ ብትቆይ ምሽት ላይ ጨረቃ ሊወጥ አካባቢ እግዚአብሔር እኮ በጸሎት ያነጋግራቸው ነበር ለባሏ ነግራ ተንበርክከውም ገነት ውስጥ ቢጸልዩም ከአምላክ ጸጋና ዕውቀት ያገኙ ነበር ከክፉ ከሰረኞች ምን ተጠበቀው የእግዚአብሔር ቃል ሙላት ብቻ ሳይሆን ጸሎትም ስንለማመድ ነው በእውነት አንዳንዱን በቃል ብቻ ማዘልቁት በጣም ጥልቅ የሰይጣን አሰራር አለ ጸሎት ካልጨመርክበት በጥቅስ ብቻ አዘልቀውም ይሄን ዘመን አይ ወደ ፈተና እንዳትገቡ ትጉና ጸልዩ ለእናንተም ላለው ለሁሉም ላለው ያለው ጌታ ለዚህ ጸጋ ካልተቀበልክ የአይን አምሮቱ ስንት ነው የሥጋ ፍላጎቱ ስንት ነው አንዷ በታክሲ ውስጥ የሰማሁት አረ እናንተ ሴቶች እንደው ቀሚሳችሁን በጣም እኮ ያሳጠራችሁ ተፈተንን ሶስት አራተኛ ገላችሁ እኮ ውጪ ነው ረዘም እስቲ ያርጉት ዲሞክራሲያዊ መብቴ ነው ምን አገባለች በራዲዮ ነው የሚመላለሱት አንቺ ዲሞክራሲያዊ መብቴ ነው ታያለሽ ወንዶች እኮ በሚያውት ነው የሚታለሉት የራስ ጉዳይ ትለዋለች አየ የአይን አምሮቱን መቋቋም አቃተው ማለት ነው ሰውዬው በምንም አይነት ህገ መንግስት አይወጣም ረጅም ቀሚስ ልበስ ተብሎ ይሄ ቀሚሱም ይቀጥላል ጸጋ እየተቀበልክ ትቀጥላለህ አለቀ ገዳም የለም ልልህ እኮ ነው እንደዛ እኮ ነው ይሄን ጸጋ የምትቀበለው በጸሎት ነው የአይን አምሮት እንዳይፈትን የሥጋ ፍላጎት እንዳይፈትን የነፍስ ትምክህት እንዳይፈትን ጸጋ ተንበርከከ ካለ መንክ ወጥመዱ ብዙ ነው በጣም ከባድ ነው እዩ እንኳን ተቀብቶ ኤልዛቤልን አልተጠጋትም የዘንበሪ ልጅ ሆይ በሰላም መጣህን አለችው ተኩላ ጠበቀችው ምንም ቢቀባ አልደፈረም ጃንደረቦች ሂዱና ጣሉልኛል ጃንደረባ የተሰለበ ማለት እኔ ይመስለኛል የማይፈተን ከፎቅ ላይ ከሰከሷት እዩስ ቢሆን ምናልባት ብታቅፈው ይቀየራል ብራዘር
አየህ አቅሙን አውቀዋል ማለት ነው። በጣም ከባድ ነው እንዴ በቀባት ወጣው ነው የምትለው ብቻ አይደለም ተንበርከከ ጸጋ ካለ መንከ ከባድ ነው። አዳምና ሔዋን ጉድ ሆኑት ስላልጸለዩም እኮ ነው አንዱ በእግዚአብሔር ቃል ሙላት ማጣት ብቻ ሳይሆን ስላልጸለዩም። ስለዚህ ጸጋቸው ተገፈፉ ከገነት ተባረሩ በኪሮቤልና በሚገለባበት ሰይፍ። ዛሬ እግዚአብሔር ይላል በእውነት በዚህ ጉባኤ ላለን ከሰዎች እንድትጠበቁ ከክፉ ሰዎች እንድትጠበቁ እግዚአብሔር ይላል። በጣም ጥልቅ የአብርሃም መልአክ የሚመስሉ ትንቢት የሚናገር የሚመስሉ የአምላክን ስም የሚጠሩ ዘራፊ ሌቦች ባሉበት አይደለም መሬት የማይወድቅ ስልክ ቁጥር የሚጠራ ምንጩ ምን እንደሆነ ማታውቀበት ከሰማይ ይሁን ከምድር በጣም ግራ የሚያጋቡ የተካኑ ባሉበት ክርስቶስን የሚመስሉ ሐሰተኞች እንደ አሸን በፈሉበት ሰረኞችና ውሾች ባሉበት እንዴት መቋቋም እንችላለን? እግዚአብሔር ይላል እኮ በእውነት ብዙ ጊዜ ይሄን የት እንደምታሳልፈው ወቅ ለቃልና ለጸሎት ልብ ይኑርህ። በዚህ ምክንያት ድል በመንሳት በጠባው መንገድ አገልግሎት ሳታቆም ድል ተነሳለ የሚል መልእክት ነው ዛሬ እግዚአብሔር የሚሰጠን። እግዚአብሔር ከክፉ ሰዎች ያድነን። አሜን። እንጸልያለን በእውነት።